የአፍሪካ ህጻናት ቀን ሰኔ 9 ስብ እኔና ኢትዮጵስ ሰኔ 9 የህጻናት የአፍሪካ ህጻናት ቀን ይከበራልም ይቻታውቁም ለምን እንደሚከበር ከዚህ ቀጥ እንነግራችኋለን። መካኒሻው እንግዲህ ከተማሪዎች ጋር ጥሩ ጊዜ አሳልፈናል። ቋንቋ ሰላም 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 ጀቱ በራሪው አሁን የሚገኘው ኪያብ ትምህርት ቤት ነው። በጣም የሚገርም ነገር እዚህ መታያቸው ህጻናቶች በሙሉ ከ6 ወር ጀምሮ እስከ 3 አመታቸው ድረስ በ ዴኬር ውስጥ ማለት ነው። ምክንያቱም ገና ህፃን ሆነው ታቅፈው ያለ ምናምን ነበር የመጡትና አድገው መጻፍ ቻሉ። ዳይፐር ትተው በስነ ስርዓት ፖፖ ማለት ጀመሩ። ከዛ ደግሞ በጣም ማውራት ጀመሩ። ከሰው ጋር መግባባት ጀመሩ። ነይስኪ ነይ ምን ነው እንግዲህ ተአለቀሰች እንደዚህ ሆና በቃ ዝም በይ ምን ሆነሽ ነው በቃ አታለቅሽሽ እና በጣም እያለቀሱ ይመጣሉ። በኋላ ላይ ግን እንዲህ የሚያባብሏቸው የሚያጫውቷቸው ወላጆች መምህራን አሉና እንደ እናት ሆነው እዛ ጋር ትጫወቻለሽ ፈራሽ ፈራው ብላለች። ግን እንዳትፈራ ደግሞ እዚህ በጣም ነው የሚንከባከቧት። ያያችሁ ዝም አለች ከልጆቹ ጋር ስትጫወት። አሁን አትፍሪ እሺ። ግቢው በጣም ምቹ ነው። ልጆች በጣም እየቦረቁ ነው፣ እየተደሰቱ ነው፣ እየተጫወቱ ነው። ጀቱ እኔ ራሴ ሄጄ ከልጆቹ ጋር መጫወትና ማየት ፈልጋለሁ። ተከተለኝ። እኔና ኢትዮጵስ በግቢ ውስጥ ደግሞ እስቲ እየተሯሯጥን ከህፃናቱ ጋር እንጫወታለን። ምክንያቱም ጀቱ እነዚህ ገና ትምህርት ቤት ስላልገቡ አንድ ቦታ አርፎ መቀመጥ አይወዱ። እውነታቸው ነው። እየተጫወቱ እየተሯሯጡ ወደዚህ እያሉ ነበር የሚሄዱ። አንዳንድ ዝም ብሎ የሚያለቅሱ ልጆች አጋጥመው ነበር። አሁን እች ልጅ ሳቅፋት ምን ሆነች ነው የምታለቅሽው ስላ ፈራሁ አለች። በኋላም ደግሞ ወደዚህ ስትላየኋት ከእህቷ ጋር እህቷ ማግኘት ፈልጋ ነበረ። ይዛት ወደዛ አለች ጀቱ። አሁን ደግሞ ቅድም ፈራው ያለችው ልጅ ከእህቷ ጋር አገኘዋት። ልክ እህቷን ስታገኝ ግን መፍራቷን አቆመች። እያት ማን ነው ስምሽ? ዮሐናን። ዮሐናን ይህ ሰው ምንሽ ናት? እህቴ። እኔ ስኖር አትፈራ፣ አይዞሽ። ከዛ ደግሞ ትንሽ ቆይቻ አንዲት የምታለቅስ ልጅ አገኘ። ከዛ እሷን ደግሞ ይዣት ሄጄ ለሚሷ ስሰጣት ሚሷ ወዲያው ዝም እንድትል አረገቻት። አቤት እንክብካቤዋ። ስምሽ ማን ነው? እሺ፣ ትግስት ሬዛ እባላለሁ። ትግስት፣ እንግዲህ እዚህ ግቢ ውስጥ በጣም ምንም ልጅ ምንም አይሆንም፣ ግን አንዳንድ ቦታ እያለቀሱ አግኝቻለሁ እና ልክ ሲመጡ ግን አንቺን ስታይሽ አሁን እሷ እያለቀሰች ነበረ ዝም አለች። እንዴት ነው እስኪ ዝም እንዲሉ የምታደርጓቸው? ያው እያጫወትን ማባቢያ እንትን እያልን ደግሞ ብዙ ጊዜያቸውን ከኛ ጋር ስለሆነ የሚያሳልፉት ምንም እንትን አይሉም። አብረሽ ትጫወቻለሽ ማማዬ፣ እሺ እንትን አትበይ ትሄጃለሽ። እና በጣም አይከብድም? ሁሉም ህፃን የተለያየ ፍላጎት ነው ያለውና እንዴቻላ? አይ አይከብድም። ያው ሁሉንም እንደ ጸባዩ አርገሽ እያጫወትሽ ምናምን ነው እንጂ የልጆች ባህሪ፣ እኛም ልጆች ስላሉ እነሱ እንትን ማለት አይከብደንም። ያው ስለዚህ በቀላሉ ስም ማስባሻ። አዎ ያ ማማዬ አይሻት አንድነት። እስኪ አንድነትን ቻው በያ። አዎ ጀቱ፣ ለምን ተመረቁ አልከኝ? ይኸውልህ የተመረቁትማ እዚህ ሲመጡ ግማሾቹ 6 ወራቸው፣ ግማሾቹ ማውራት አይችሉም፣ ገና ደግሞ በዳይፐር ብቻ ነበር የሚጠቀሙት፣ ምክንያቱም በጣም ልጆች ናቸው። ታዲያ የተመረቁበት ዋናው ምክንያት እነዚህ ህጻናት እዚህ ከመጡ በኋላ ማውራት ጀመሩ፣ በእድሜያቸው ማለት ነው። ዳይፐር አቁመው ፖፖ ማለት ጀመሩ፣ መጸዳዳት ቻሉ። ምግባቸው ድሮ ሰው ነበር የሚያበላቸው፣ በራሳቸው መጉረስ መብላት ቻሉ። አንዲት ወላጅማ ምን አለች መሰለ፣ ልጄ እዚህ ሲመጣ በተለያየ ምክንያት ጭራሽ ማውራት አይችልም ነበር አለችኝ። ስማት ተብለ እባላለሁ። የኖላዊ ዮናታም እናት ነኝ። እንግዲህ ስለ ኪያ ሞንቴሶሪ ብዙ ምልለት ነገር አለኝ፣ ግን ካሉት ውስጥ እንደው እኔ ስለ ልጄ መንገር የምፈልገው ሲገባ ምንም የማያወራ ልጅ ነበር የነበረኝ። ኪያብ ላይ ግን ያገኘሁት ትልቁ ነገር ማውራት መቻል። አሁን ላይ ሲገባ አንድ ቃል ማለት የማይችል ልጅ ሴንቴንስ በደንብ የሚያወራ ልጅ፣ እንዲሁም ቅኔ መናገር የሚችል ልጅ ሆኖ ነው ያገኘሁት። ፕላስ ጂኒየስ ልጅ ነው ያደረጉልኝ። እኔ እንጃ ለቃል ኪዳን ቴንኪዩ ብቻ አይደለም፣ እውነት እንደ እናት በጣም ኬሪንግ የምንላትን የምታደርግልን ናትና በጣም ማመስገን እፈልጋለሁ። ከዛማ
ይኸው ይህ ህፃን ማውራት ችሎ እኔ ሁሉ መቀኘት ጀምሯል አትለኝም? እኔ ራሱ በጣም ነው ደስ ያለኝ ጀቱ፣ በጣም ደስ ይላል። እኔና ኢትዮጵስ በኪያብ ቆይታችን እንግዳም አነጋግረናል። ተከታተል ጀቱ። ቃል ኪዳን ኃይለ ማርያም እባላለሁ። የኪያብ ሞንቶሶሪ ህፃናት ማቆያና ኬጂ ዳይሬክተርና ባለቤት ነኝ። አሁን የምናገረው ምንድነው፣ የህፃናት ማቆያችን ከሌላ ህፃናት ማቆያዎች የሚለየው በሞንቶሶሪ ሜትድ የማስተማሪያ ዘዴ መጠቀማችን ነው። ይህ ሞንቶሶሪ ሜትድ ዘዴ ማለት ልጆችን በራሳቸው ኢንዲፔንደንት እንዲሆኑ፣ በራሳቸው ሁሉን ነገር ማድረግ እንዲችሉ፣ የዕለት ተዕለት እንቅስቃሴያቸውን እንዲሰሩ የሚያደርግ ሜትድ ነው እና በዛ ተጠቅመን በማስተማራችን ልጆች ከጥገኝነት ይላቀቃሉ። ማውራት የማይችሉ ልጆች ያወራሉ። እንደ ልብ የማይንቀሳቀሱ ልጆች ቶሎ ይንቀሳቀሳሉ። ከልጆቻቸው ሶሻላይዝ ያደርጋሉ። እኛም በጣም ደስተኞች ነን። ወላጆች ልጆቻችሁን አምናችሁ ሰጥታችሁን፣ ከልጅ በላይ ምንም ነገር የለም። ልጆችን አምናችሁ ሰጥታችሁን እንደጠበቅነው ሳይሆን ከዛ በላይ ልጆችን አድርገን ስንሰጣችሁ ያላችሁን ደስታ ማየት ለእኛም ትልቅ ደስታ ነው። በጣም ደስ ይለናል። በረከት መንግስቱ ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ክብር ለመምህራን። ክብር ለመምህራን ከፍቅሩን በላይ ተንከባክቦ የሚይዝ በእውቀት የሚያንጽ ለሀገራችን ሁለንተናዊ እድገት ለመምህራን ክብር ንጽ ለሀገራችን ሁለንተናዊ እድገት ለመምህራን ክብር ንጽ። ስላዳመጣችሁ አመሰግናለሁ። መስማት የተሳናቸው ትምህርት ማሩት መስማት የተሳናቸው ናቸው። እዛ የነበረንን ቆይታና ቀርብታ ቆንጆ ቆንጆ ፕሮግራሞች ኢሲዬ፣ እሺ፣ ይህን ፕሮግራም በትብብር ለብቻው እዛ የምታስገባው ኢትዮጵስዬ፣ ይህን ዝግ ዛሬ እኔ እዚህ ስለነበርኩ በጣም ደስ ብሎኛል። እዚህ እየተጫወትኩ ነው፣ ደስ ብሎኛል። ተጫውተን ልንሄድ ነው።